ስሜቴን መግለጽ አልችልም። ሳስበው ራሱ እንባ ነው የሚቀድመኝ እኔ ማለት ነው። ምክንያቱም አይ ኖ ገብቷል። I'm sorry. ሪዩን በማስተባበር በግንባር ለሚፋለመው ለኢትዮጵያ መከላከያ ሰራዊት ከመያደርገው ድጋፍ ባሻገር ወጣቱ ሰራዊቱን እንዲቀላቀል በማድረግ እንዲሁም ባሸባሪ ኃይሉ ለተፈናቀሉ ወገኖች ቀድሞ በመدرسም በርካታ ተግባሮች እየተከናወኑ መሆኑ ይታወቃል። ጤና ይስጥልን ተመልካቾቻችን። የአዲስ አበባ ከተማ አስተዳደር በህልውና ዘመቻው በግንባር እየተዋደቀ ለሚገኘው ለሀገር መከላከያ ሰራዊት የሚደረጉ የሰንቅ የገንዘብ የርድ ከብቶችና የሞራል ድጋፎችን እንዲሁም አጠቃላይ የነዋሪው ንቅናቄ አስመልክቶ ከከተማ አስተዳደሩ የኮሙኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ከመከላከያ ቴሌቪዥን ጋር ቆይታ አድርገዋል። ፕሮግራሙን እንድትከታተሉ ባክብሮት ጋብዛለን። አብራችሁን ቆዩ። ወራሪው የህዋት ቡድን ኢትዮጵያን ለማፍረስ ይዞት የተነሳውን አጀንዳ ለማሳካት በተደጋጋሚ የጦርነት ነጋሪት ሲጎስም ቆይቷል። ቡድኑ በተለይም በውጭም በውስጥም ከሚገኙ የኢትዮጵያ ጠላቶች ጋር በማበር ሀገሪቱን ለማተራመስ እቅድ በመንደፍ እኔ ካልመረው ሀገር ትፍረስ በማለት የሰሜኑን እዝ የመከላከያ ሰራዊትን ከኋላ በማውጋት ያሸባሪው ቡድን በኢትዮጵያ ላይ ጥቁር ጠባሳ በማሳረፍ ካሃዲና ባንዳነቱን በግልጽ አሳይቶናል። ስሜቴን መግለጽ አልችልም። ሳስበው ራሱ እንባ ነው የሚቀድመኝ እኔ ማለት ነው። ምክንያቱም አይ ኖ ገብቷል። I'm sorry. ማለት ተረት ተረት ምናምን አይደለም። ዝም ብለን የምናወራቸው ነገሮች ምናምን አይደሉም። አባትህ ነው እኮ አይደለ? አባት አለው እኮ እዛ የታረደው እኮ እናት አለው ሚስት ልጆች አሉት ወገን አለው እኮ ዘመድ አለው። ዝም ብሎ ምናምን እኮ አይደለም። ከቤቱ እኮ ሲወጣ እንዴ ከቤቱ ሲወጣ እኮ አገሩ እንዲጠብቅ ነው የወጣው። ሌላ ጠላት ምናምን እኮ አይደለም። ከቤቱ የወጣው ወገን አለኝ ደጀን አለኝ ዘመድ አለኝ ብሎ ነው ያንን ሁሉ ኪሎ ሜትር ካንደኛው የኢትዮጵያ ጫፍ ላይ ጥሎ ሄደው ምናምን ማለት ነው። ሶ ይሄንን ከደት በምን ቋንቋ ነው ልትገልጾም ሲሉ የትኛው ስሜት ሊገልጾ ምናምን ይችላል? ማለት ሰርቆ አይደለም ቀን ብቻ አይደለም። ከዛ በፊት በነበረባቸው 20 ምናምን አመታት ትምርት ቤት እየሰራ ትምርት ቤት በሌለበት አቅመ ደካማ ምናምን አቅመ ደካማውን አቅም እየሆነው ካለችው ደሞዝ ትምርት ቤት እያሰራ ሆስፒታል እያሰራ ካለችው ደሞዝ የሰው ቤት ምናምን እየሰራ ካለቹ ደሞዝ በርካታ ነገር ያደረገ አንበጣ መጣ ስትለው አንበጣ እየታገለ እጨድ ስትለው እያጨደ ጎርፍ መጣ ስትለው አብሮ ጎርፍ ውስጥ እንዳትወሰድ ቅድሚያ ራሱን ሰጥቶ ምናምን በእነዚህ ሁሉ ዘይን 20 ምናምን አመት የቆበረ ጉድጓድ ውስጥ ከርሞ አንተን እየተበቀ ጠላት እንዳይመታ አቅም የለህማ አልታጠቅማ አንተ ሲቪል ነህ ትሬሊንግ የለህማ ረሃቡን አትችሎ መከራውን አትችሎ ስደቱን አትችሎ የሆነውን ነገር ምናምን ባንተ ቢሆን አትችሎ። ስለዚህ ሳኔ ልጠብቀ በቃ ነው ውጭ አድራለሁ አንተ ቤት ደር አንተ ልጆችን አሳድግ አንተ ወተገባ አንተ ነገር ይስመረል አንተ ተከናውን አንተ ድመቅ እንደ ከዋክብት እኔ ግን እየተቆራመጥኩ አንተን ተጠብቀሃለሁ። ግን ይሄ ሰው እኮ ልጆች አሉት ቤተሰብ አለው ዘመድ አለው ወገን አለው። ግን እዚህ ሰው ላይ እዚህ ሰራዊት ላይ ማለት ሞትም እኮ ክብር ነው በትክክለኛው አማሞት ማለት ነው። ግን ቀን አብረው ውለህ ስታጭድ ውለህ በጣም ጥሩ እንደታስ ጥሩ ጥሩ ድግስ እንደተደገሰልህ የሞት ድግስ ተደግሶልህ መርዝ ባትበላ ይሻላል እኮ ባያበሉስ ምን ችግር አለው? መርዝ ይሄ ይገባል? ይሄንን ለሰራ ይሄ ይገባል ወይ? ይሄ በደንብ ነው መታየት ያለበት። የአዲስ አበባ ከተማ አስተዳደር መንግስት ተገፍቶ ወደ ጦርነት ከገባ በኋላ ሀገርን ለማዳን በግንባር ለሚፋለመው ለሀገር መከላከያ ሰራዊት
የከተማዋን ነዋሪ በማስተባበርና ንቅናቄ በመፍጠር ከ5 ቢሊዮን ብር በላይ የሚሆን ድጋፍ አድርጓል። ድጋፉ አስደናቂ ነው። ግን ለመከላከያ ነው እኮ ለኢትዮጵያ ነው እና ድጋፉ ይሄን ያክል ነው መባል አለበት ብዬ አላስብ። በጣም ጥሩ ድጋፍ ነው እየተደረገ ያለው። መበረታታት አለበት። የአዲስ አበባ ከተማ መስተዳደር ብቻ ሳይሆን በየትኛውም የምድሪቱ አጠገላ የሚኖሩ በአገር ውስጥ ያሉት ከአገር ውጭ ሁሉ ያሉ ኢትዮጵያውያን የሚወዱ መከላከያን የሚወዱ ሀገራቸውን የሚወዱ ማለት መከላከያን የሚወዱ ማለታችን በሌላ ቋንቋ ማለት ነው እና ድጋፋቸውን አጠናክረው እየቀጠሉ ነው ያሉት። እንደ ከተማ መስተዳደር ደግሞ እንደሚታወቀው በሶስት ዙር ቢያንስ ወደ 5 ቢሊዮን የሚደርስ በአይነትም በገንዘብ የተቀናጀ ድጋፍ እያደረግን ነው የምንገኘው። በጣም የቅርቡን እንኳን በምንመለከትበት ሰዓት ላይ በ29/02/2014 ሰኞ ዕለት በሸራተን የተካሄደውን ድጋፍ ማሰባሰብ በሚመለከት እንኳን ብናየው እንግዲህ በ28 አንድ ቀን እንደዚህ ቀድሞ የነበረውን በ28/02/2014 ላይ የነበረውን ብንመለከት እንግዲህ ያ ሁሉ የከተማችን ነዋሪ ተሞ ወደ መስቀል አደባባይ ወጥቶ ለሰራዊት ወገንተኝነቱን አሳይቷል ማለት ነው። ለመከላከያ ያለውን ወገንተኝነት፣ ለሀገሩ ያለውን ወገንተኝነት በአደባባይ ያሳየበት ነው እና የሀገር ውስጥ ሚዲያዎች አይደሉም የውጭ ሚዲያዎች ሁሉ ዘግበውት በተባበሩት መንግስታት የጸጥታው ድርጅት ራሱ በዩኤን ማለት ነው ሴኩሪቲ ካውንስል ውስጥ ራሱ እንደ አንድ ማሳያ የተነሳ ነው ብዙዎቻችን እንደምንገነዘበው ማለት ነው እና በጣም አስደናቂ ሆኖ ነው ምን የተመለከት ነው ያለው ድጋፍ በጣም መበረታት መቀጠል አለበት። የህልውና ዘመቻው እስከሚጠናቀቅ ድረስ የአዲስ አበባ ከተማ ነዋሪ ለሀገር መከላከያ ሰራዊት የሚያደርገውን ሁለንተናዊ ድጋፍ አጠናክሮ እንደሚቀጥልም ይጠበቃል። የአዲስ አበባ ድጋፍ በብዙ አቅጣጫ የሚታየው የሞራል ድጋፉ በጣም አስደናቂ ነው። የቁሳቁስ ድጋፉ በጣም አስደናቂ ነው። አለን የሚለው በጣም ሄዶ መጎብኘቱ ራሱ በጣም አስደናቂ ነው። ድጋፉን በምንመለከትበት ሰዓት ላይ እንግዲህ ብዙ ነው ብለን ማለት እንችላለን እና አዲስ አበባ የሚጠበቅባታለም አዲስ አበባ የአዲስ አበባ ህዝብ ደግ ነው እንደምታየው በጣም ሩሩህ ነው የዋህ ህዝብ ነው ኤንድ ለሀገሩ ደግሞ ወደኋላ አይልም ለሰራዊቱ ወደኋላ አይልም እና የሆነ ሁሉ ያለው ሁሉ ከአዲስ አበባ መልክ አንጻር ነው ፎቶዋ እሱ ነው ባህሪዋ እሱ ነው ከለሯ እሱ ነው አንድ መከላከያ ሲስቅ እኮ ሀገር ነው ይስቀው እሱ ውስጥ ያለው ውበት እሱ ውስጥ ያለው ግርማ እሱ ውስጥ ያለው ሞገስ ህዝብ ላይ ነው የሚጋባው አንድ መከላከያ እኮ አንገቱ ስብር ብሎ ወይንም ደግሞ ከፊቱ ላይ ፈገግታ ካጣህበት ቃል የለኝም ምን አክቹዋሊ ግን መስተካከል ያለባቸው ብዙ ነገሮች አሉ። የሆነ ያለውም ነገር በጣም አስደናቂ ነው። ከዚህ በላይ መቀጠል አለበት እንዳልከው የችግር ጊዜ ሲመጣ አይደለም in times of crisis አይደለም ሆነ ያለበት when hard time comes ምናምን አይደለም ሆነ ያለበት የችግር ጊዜ ሳይመጣ የምንም ጊዜ ሳይመጣ በቃ ይገባዋል መሆን አለበት። ለሰራዊቱ ከመደረገው የስንቅና የሞራል ድጋፍ ባሻገርም በርካታ የአዲስ አበባ ወጣቶች የሀገር መከላከያ ሰራዊቱን ስለመቀላቀላቸው አቶ ዮናስ ይናገራሉ። የከተማ አስተዳደሩ ያስተላለፈውን የክተት ጥሪ በመቀበል እስካሁን ድረስ ከ11000 በላይ የሚሆኑ የከተማዋ ወጣቶች ዘምተዋል። አዲስ አበባ ህዝብ ኢትዮጵያ ስትጣራ በርካታ ምላሽ መልሷል። ቀደም እንዳልኩት ከ11000 በላይ ወጣቶች የዘመቱበትን ማንሳት እንችላለን። እሱ ብቻ አይደለም ጥሪው እንግዲህ ሲካሄድ አንድም ደጀን መሆን ጭምር ነው። ደጀን ብቻ መሆን አይደለም ፍለፊት ከጠላት ጋር መጋፈጥም ወንድሞቻችን እህቶቻችን እየተዋደቁ ነው የሚገኙት። እነሱ ዘይዋደቃሉ ዘይን ደግሞ ጎረቤታቸውን ደግሞ ይጠብቃሉ ሌሎቹ ማለት ነውና በአትላንቲክና ሁለት ከ14 የማሰልጠኛ ጣቢያ ወደ 200000 የሚደርሱ ህዝባዊ ሰራዊት አስመርቀናል እንደ አዲስ አበባ ማለት ነው። ህወሓት በስልጣን በነበረበት ወቅት ከአንድነት ይልቅ ልዩነትን በማጉላትና በመስበክ ዜጎች እርስ በርስ እንዳይተማመኑ ሰፊ ስራ ሲሰራ ቆይቷል። የኢትዮጵያ መዳኛ አንድነት ነው ያሉት አቶ ዮናስ አሁን የተገኘውን አንድነት ህዝቡ አጠናክሮ መቀጠል እንዳለበትና መንግስትም በዚህ ዙሪያ ላይ ሰፊ ስራ መስራት እንደሚያስፈልገው ሐሳባቸውን ገልጸዋል። ስላለፉት 27 30 አመት በልዩነት ነው የተሰበከው። ልዩነቱ በተደርጎ ነው የተነገረ ልክ ነው እና ጆናታን ኤድዋርድ ይናገራሉ። ልዩ ብቻ ሳይሆን ደግሞ አንድነት በርግጥ አንድ ዛፍ ብቻ አይደለም በርካታ ዛፎች አሉ። በርካታ የዛፍ አይነትም አለ። አንድ አሳ ሳይሆን በርካታ አሶች አሉ። የአሳ አይነትም የአሳ ዝርያም አለ። አንድ ሰማይ ሳይሆን በርካታ ሰማያት አሉ። አንድ አበባ ሳይሆን በርካታ አበቦች አሉ። አንድ ወንዝ ሳይሆን በርካታ ወንዞች አሉ።
ግን አንድነት ግን ካንድ በላይ ሲሆን አንድነት ተብሎ የሚጠራው አንድም ደግሞ የሚያደርገን ነገር የተለያዩ ነገሮች አንድ ሲሆኑ ስለሆነ ኢትዮጵያን ላለፉት 20 30 አመታት የተነገሩት የልዩነት ጥላቻ የልዩነት ግንቦች በአንድነት ሲደረመሱ ያየነው አሁን ነው። ሶ ጦርነቱ እኔ ለኢትዮጵያ በረከት ማንጥቶላታል ብዬም ነው ማምነው። ይሄ አሁን የመጣው አንድነት በ30ና በ40 አመት ትምህርት አይመጣም። በ50 አመት ትምህርትም አይመጣም። ፖለቲካ ፕሮፓጋንዳ ምናምን አይመጣም። በህይወት ብቻ በሞትም አንድነኛ። በጎንደር በኩል ያለውን ውጊያ በጎንደር ግንባር በኩል በአፋር ግንባር በኩል በወሎ ግንባር በኩል ያሉትን በሙሉ ስትመለከት ማን ያልወደቀ ኦሮሞ አለ? ማን ያልወደቀ አማራ አለ? ያልወደቀ ሶማሊያ አለ? ያልወደቀ ምናምንና የለም እኮ ሀረሪ ምናምን ያልወደቀ ማንም የለም። ህይወታችን ብቻ ሳይሆን ሞታችንም አንድ ነው። ስለዚህ በህይወታችን መለያየት ቢፈልጉም በሞታችን ግን አንድ ሆነናል ነው ኢትዮጵያ ህዝብ እያለ ያለው። ሞታችን ደግሞ ለህይወታችን ትንሳኤ ነው የሚል መልእክት አለ። ሞታችን ለህይወታችን ትንሳኤ ነው፣ ካልሞትን አንነሳም የሚል ትልቅ መልእክት ያለው ነው ይመስለኛል። ስለሆነም ቋንቋ ሳይለው ሃይማኖት ሳይገድቡ አይደለ የተፎካካሪ ፓርቲ እንኳን የፓርቲ አይዲዮሎጂ ሳይለየው ነው እየተመመኩ ያለው። ስለዚህ ሳ አንድ ወዳጄ ሲናገር ቢነካኩን ነበር ድሮም የሚሻለው ይላል። አንድ ያደርጉናል፣ ሲነካኩን አንድ እንሆናለን። ኢትዮጵያ በታሪኳም እንደዛ ነው። በነገራችን ላይ የውጭ ኃይል ሲመጣ የሆነ ነገር ምናምን ሲመጣ አንድ እንሆናል። አድዋ ለዚህ ምስክር ነው። በሰሜን በምስራቅ በደቡብ ከምዕራብ ከመካከል የተመመው በቃ ወረይሉ ላይ ከተጠብቀኝ ሲሉ ነው የሄዱት። ፌስቡክ የለም፣ ቴሌግራም የለም፣ ኢንስታግራም የለም፣ ዋትስአፕ የለም፣ ምናምን የለም፣ ምናምን የለም። አሁንም እንደለው ሞባይል የለም። ግን በቃ እውነት ማርያምን ወዮ እዛ ባንገናኝ ነው ያሉት። እንደሱ ነው የሆነው። ስመለስ ወዮ ሄዱ፣ አገራቸውም ስለሚወዱ። ሶ ፖይንቱ ምንድን ነው? ኢትዮጵያውያን አሁን አንድ ነን ከመቼውም ጊዜ በላይ ከውስጥም ከውጭም ያለ ነው ማለት ነው። ዲያስፖራውም የምታየው የሚያስደንቅ አንድነት ነው ያለው። ዲሲ ላይ የተካሄደውን ስታይ፣ ብራስልስ ላይ የሆነውን ስታይ፣ ቶሮንቶ ላይ የሆነውን ስታይ፣ አሁንም ሊከናወኑ ያሉ ሰልፎችን ስታይ፣ ምሁሩ ያለውን፣ ሀብታሙ፣ ነጋዴው፣ አክቲቪስቱ ምናምን ያለው እንቅስቃሴ ስትመለከት በጣም የሚያስደንቀው አንድነቱ መጥቷል። ይሄ መቀጠል አለበት። አንድ ነን ደግሞም ልዩ ልዩ ነን። ልዩ ልዩነታችን እየተከበረልን ደግሞ አንድነታችን ደግሞ ችቦ መሆን አለበት ማለት ችቦ ነንኛ። ጭራሮ አለ ችቦ። ለብቻው ለብቻው እኮ ይከስማል፣ ለብቻው ለብቻው ይጠፋል፣ ለብቻው ለብቻው የራሱ አይደንቲቲ ያለው ማንነት አለው። ደግሞ ስትሰበስበው ደግሞ ችቦ ይሆናል፣ ኃይል ይሆናል፣ አቅም ይሆናል፣ ይደምቃል። ስለዚህ ሆ ብሎ ከተነሳ ማንም ሊያቆም አይችልም። የከተማዋን ሰላምና ጸጥታ የበለጠ አስተማማኝ ለማድረግ የጸጥታ ኃይሉ ከህዝቡ ጋር በመሆን ተደራጅቶ ሁሉም አካባቢውን ነቅቶ እየጠበቀ ስለመሆኑ ተነስቷል። አካባቢውን እንዴት መጠበቅ እንዳለበት፣ ከፖሊስ ጋር እንዴት መረጃ መለዋወጥ እንዳለበት፣ ጸጉረ ልውጥ ሲመለከት ምን ማድረግ እንዳለበት፣ የተለየ እንቅስቃሴ ሲያይ ምን ማድረግ እንዳለበት፣ ከፖሊስ ጋር አብሮ ፍተሻ እንዴት አድርጎ መፈተሽ እንዳለበት የሰለጠነ የሰው ኃይል ነው ማለት ነው። እና እያንዳንዱን ቀጠናውን ብቻ ሳይሆን ወረዳውን ብቻ ሳይሆን በመንደር ሌቭል ያውቀዋል ማለት ነው። በመንደር ሌቭል የተዋቀሩ ህዝባዊ ሰራዊት ነው ማለት ነው። እና ይህም የድጋፉ አንድ አካል ነው። እናንተ እዛ ትዋደቃላችሁ፣ እኛ ደግሞ እዚህ እንጠብቃለን። አካባቢያችን እንጠብቃለን፣ ቤታችን እንጠብቃለን፣ ቤታችሁን እንጠብቃለን፣ ልጆቻችሁን እንጠብቃለን፣ እናቶቻችሁን እንጠብቃለን፣ አባቶቻችሁን እንጠብቃለን፣ ንብረቶቻችሁን እንጠብቃለን፣ ከተማችን እንጠብቃለን በአጠቃላይ። ስለዚህ ሳ በድል ስትመለሱ ሁሉንም ታገኙታላችሁ እቦታው ሆኖ ማለት ነው። እና እኛ አለን። አንዳንዶቹ እናቶቹ አባቶቹ በእድሜ የገፉ ናቸው። ስለዚህ ስለ እናትና ስለ አባቶቻችሁ አትቸገሩ፣ እኛ አለንላቸው። ስለ አካባቢው ምናምን እኛ አለን፣ እኛ እንጠብቃለን የሚል መልካታ አለው። እና አንደኛው ደጀን ይሄ ነው እንግዲህ፣ ድጋፍ ይሄ ነው፣ አብሮ ለጥሪው ምላሽ መስጠት ይሄ ነው። እና ባለሀብቱ ገንዘብ ያለው ገንዘቡን እየሰጠ፣ ወጣቱ ደግሞ እየተመመ፣ ሌላኛው አቅመ ደካሞች ሁሉ ጭምር
አካባቢያቸውን እየጠበቁ ብቻ ሳይሆን እየጠቆሙም ጭምር ነው። አየ ይጠቁማሉ። እዚህ አካባቢ እንደዚህ አይነት ነገር አለ ወድቆ ሲያገኙ መሳሪያ ቦምብ በነግራችን ላይ ፍተሻ ሲካሄድ ብዙ ነገሮች አግኝተናል። እንደ መከተማ ማለት ነው የጅ ቦምቦች ፈንጅ ተቀጣጣይ ነገሮች እናምን መሳሪያዎች ሽጉጥ ክላሽ እናምን ወድቀው ተገኝቷል ማለት ነውና እነሱን አካባቢው ያለው ህብረተሰብ እየጠቆመ ማለት ነው። ሰውቻ አይደለም እየተያዙ ያሉ ወንጀለኞች አሉ። እነዚህ ሁሉ ወንጀለኞች ባይያዙ አዲስ አበባ ምን ልትሆን እንደምትችል መገመት አይከብድም። አሜሪካን ግቢ በተለምዶ ተብሎ የሚጠራው አካባቢ እንኳን በላስቲክ ቤት ውስጥ እንደዚህ አይነት ጉድ ይመጣል ብሎ ማንንም አያስብም። ግን በህብረተሰቡ ጠቆማ ነው። ሰውቻ አይደለም ሌሎች አካባቢም አደጋ ሊፈጥሩ አደጋ ሊያስከስቱ ያምሮ መታወክ እንዳለባቸው አስመስለው በክራንች ምናምን እየሄዱ ምናምን አስመስለው የተያዙ ሰዎች ከእጅ ከፈንጅ ማለት ነው ከነጥፋት ድርጊታቸው እና ይሄንን የጠቆመው ማን ነው? ህብረተሰቡ ነው። ስለዚህ ህብረተሰቡ አብሮ ዘምቷል ማለት ነው። አቅም ያለው ጉልበት ያለው ሄዷል ወደ ጦር ግንባር ማለት ነው። ሌላኛው ምግብ እያዘጋጀ ነው፣ ስንቅ እያዘጋጀ ነው። ስለዚህ ይሄንን የክተት ጥሪ ተቀብሎ ምላሽ እየሰጠ ነው። ባለሀብቱ ገንዘቡን እያዋጣ ነው። ወንድሞቻችንና አቶቻችን እየተዋደቁ ነው። ስለዚህ የከተማው ኗሪ አካባቢውን በመጠበቅ ነጋዴው እቺን ጊዜ እስከምናልፋት ዋጋ ባለመጨመር ዋጋ እየከፈለ ነው እየተባበረ ነው። እሱ ብቻ አይደለም ባለ ታክሲዎችን ማንሳት እንችላለን። በርካታ ስቴክሆልደርስን ብናንሳ የህክምና ባለሙያዎች እየዘመቱ ነው። መምህራን በምናይበት ሰዓት ላይ እና ከእስከ ማለት እስከማይቻል ድረስ ሁሉም ለሀገሩ የቆመበት ጊዜ ነው ብዬ ነው ድምፃዊ የሆንም እንደዚያው ማለት ነው። እና የአዲስ አበባ ህዝብ ምላሽ በጣም አስደናቂ ነው። ጅምባፍ ላይ የሚያስጭን ሆኖ ነው ያገኘሁት። አሸባሪውን እና ወራሪውን ኃይል በመደምሰስ ሀገርን ለማዳን በሚደረገው የህልውና ዘመቻ ሁሉም አቅሙ የሚፈቅድ የከተማዋ ወጣት የሀገር መከላከያ ሰራዊቱን እንዲቀላቀል ጥሪ ቀርቧል። ማንኛውም የከተማችን ነዋሪ በተለይ እንደ አዲስ አበባ ስለሆነ የማወራው ግን እንደ ሀገርም ደግሞ ማውራት ስለሚቻል እያንዳንዱ ሰው አካባቢው መጠበቅ አለበት። በንቃት አካባቢ መጠበቅ አለበት። ራሱን መጠበቅ አለበት። ቤቱን መጠበቅ አለበት። ቤተሰቡን መጠበቅ አለበት። ጎረቤቱን መጠበቅ አለበት። እያንዳንዱ ሰው መከላከያ መቀላቀል መቻል አለበት። በተለይ ወጣቱ የሚል መልእክት ማስተላለፍ ፈልጋለሁ። አገር ሲትኖር ነው ሁሉ ነገር ማድረግ የሚቻለው። አገር ሲኖርህ ነው መከበር ያለው፣ መማር ያለው፣ ማትረፍ ያለው፣ ወጥቶ መግባት ያለው፣ ጤና መሆን ያለው። ሞተህ ለመቀበር አገር ያስፈልጋል። ሞተ ለመቀበር እንኳን ሰላም ያስፈልጋል። ሰላም ባልሆነበት አካባቢ ሞተ እንኳን መቀበር አትችልም። ስለዚህ ሰላም አስፈልጊ ነው። ምንም እንኳን ሰላማ በደፈረሰበት ዓለም ብንኖር እንደ ከተማ እንደ ሀገር ሁላችንም አካባቢያችንን መጠበቅ አለብን። መከላከያ ማጀገን ከመከላከያ ጎን መሆን መሰለፍ ጎን ፍለፊት ራሱ መሆን አለብን። ያለንን ውቀት ያለንን ገንዘብ ያለንን ቴክኖሎጂ የታገዘ ዕውቀት ሀብት ያለንን የትኛውም ነገር ለሀገራችን መንሰጥበት ትክክለኛው ሰዓት አሁን ትክክለኛው ሰዓት ከመከላከያችን ጎን አጠገብ የምንሆንበት ትክክለኛው ሰዓት አሁን። ተመልካቾቻችን ፕሮግራሙ የተከታተላችሁትን ይመስል ነበር። ቀጣይ በሌላ ፕሮግራም እስከምንገናኝ መልካም ጊዜ ተመኘው።